በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልብ አምላክ የቅዱስ ዳዊት መዝሙር። መዝሙረ ዳዊት መዝሙር ምዕራፍ 146 እግዚአብሔር አመስግኑ፣ መዝሙሩ መልካም ነውና ለአምላካችን ምስጋና ያማረ ነው። እግዚአብሔር ኢየሩሳሌምን ይሠራል፣ ከእስራኤል የተበታተኑ ይሰበስባል። ልባቸውንም የቆሰለውን ይፈውሳል፣ ሕማማቸውን ይጠግናል። የከዋክብትን ብዛትን ይቆጥራል፣ ሁሌም በሰማያቸው ይጠራቸዋል። ጌታችን ታላቅ ነው፣ ኃይሉንም ታላቅ ነው። ለጥበቡ ቁጥር የለውም። እግዚአብሔር የዋሃንን ያነሳል፣ ኃጢአተኞች ግን እስከ ምድር ድረስን ያዋርዳል። ለእግዚአብሔር በምስጋና ዘምሩ፣ ለአምላካችን በመሰንቆ ዘምሩ። ሰማይን በምድራትን ይሸፍናል፣ ለምድርንም ዝናብን ያዘጋጃል። ሳርንም በተራራዎች ላይ ያበቅላል። ለምለመውም ለሰውም ልጆችን ጠቅሞ ለሚጠሩትን ለቁራዎችን ጫጫውቶችንም ለእንስሶችንም ምግባቸው ይሰጣል። የፈረስን ኃይል አይወድም፣ በሰውንም ጭን አይደሰትም። እግዚአብሔር በሚፈሩት በምሕረቱ በሚተማመኑ ይደሰታል። መዝሙር 147 ኢየሩሳሌም ሆይ እግዚአብሔር አመስግኚ፣ ጽዮን ሆይ ለአምላክሽ እልል በይ። የደጆችሽን መወርወሪያ አጽንተዋልና ልጆችሽንም በውስጥሽን ባርከዋልና። በመወሰንሽም ሰላም አደረገ፣ የሰንደልም ሰብ አጠገበሽ። ነገሩ ወደ ምድር ይሰዳል፣ ቃሉንም እጅግ ፈጥኖ ይሮጣል። አምዳይንም እንደ ባዞት ይሰጣል፣ ጉሙንም እንደ አመዳይ ይበትነዋል። በረዶውንም እንደ ፍራፍሬ ያዋርደዋል። በበረዶውስ ፊትን ማን ይቆማል? ቃሉ ልኮ ያቃጥለዋል፣ ነፋሱንም ያነፍሳል፣ ውሃዎችን ያፈሳል። ቃሉን ለያዕቆብ ሥርዓቱንና ፍርዱንም ለእስራኤል ይናገራል። ለሌሎችም አሕዛብን ሁሉ እንግዲህን አላደረገም፣ ፍርዱንም አልገለጠላቸውም። ሃሌሉያ። ምዕራፍ 148 ሃሌሉያ። እግዚአብሔር ከሰማያትን አመስግኖት፣ በአርያም አመስግኖት። መላእክቱ ሁሉ አመስግኖት፣ ሰራዊቱን ሁሉ አመስግኖት። ፀሐይና ጨረቃ አመስግኖት፣ ከዋክብትን ብርሃናትን ሁሉ አመስግኖት። ሰማይ ሰማያትን አመስግኖት፣ የሰማይ በላይ ውሃ እርሱንም በላይዋንም በሆነ እርሱንም አዟልና። ተፈጥሮንም የእግዚአብሔር ስም ያመሰግኑታል። ለዘላለም አቁማቸዋል። ትእዛዝን ሰጠ አያልፍምም። እባቦችን ጥንቆችንም ሁሉ እግዚአብሔርን በምድር አመሰገኑት። እሳትና በረዶ፣ አመዳዩ ውርጭን፣ ቃሉን የሚያደርግ አውሎ ንፋስን፣ ተራራዎችንም ኮረብታዎችንም ሁሉ የሚያርፉም ዛፍን፣ ዝግባ ሁሉ፣ አራዊትንም እንስሳትንም ሁሉ፣ ተንቀሳቃሾችን፣ የሚበሩ ወፎችን፣ የምድር ንግስታትን፣ አሕዛብን ሁሉ፣ አለቃዎችንም፣ የምድር ፈራጆችን ሁሉ፣ ጎልማሳዎችና ቆነጃጅቶችን፣ ሽማግሌዎችና ልጆችን እግዚአብሔር ስም ያመሰግኑ። ስሙ ብቻውንም ከፍ ከፍ ብለዋልና ምስጋናውንም በሰማይ በምድር ላይ ነው። የሕዝቡንም ቀንድን ከፍ ከፍ ያደርጋል። የቅዱሳን ሁሉ ምስጋና ወደ እርሱ ለቀረበ ለእስራኤል ልጆችን ሕዝቡ ከፍ ከፍ ያደርጋል። ሃሌሉያ። መዝሙር 149 ሃሌሉያ። ለእግዚአብሔር አዲስ ቅኔ ተቀኙለት፣ ምስጋናውንም በቅዱሳኑ ጉባኤ ነው።
እስራኤል በፈጣሪው ደስ ይበለው፣ የጽዮንም ልጆችን በንጉሳቸው ሐሴት ያድርጉ። ስሙ በዘፈን ያመሰግናሉ፣ በከበሮና በመሰንቆም ይዘምሩለታል። እግዚአብሔር በሕዝቡ ተደስተዋልና የውሃውንም በማዕዱ ከፍ ከፍ ያደርጋል። ቅዱሳኑ በክብሩ ይመካሉ፣ በምንጣፋቸው ላይ ሐሴት ያደርጋሉ። የእግዚአብሔር ስም በጎራቸው ነው። ሁለት አፍ ያለው ሰይፍን በእጆቻቸው ነው። በአሕዛብን ላይ በቀንም በሰዎች መካከል ቅጣትን ያደርግ ዘንድን ንጉሳቸውንም በሰንሰለትን አለቆቻቸውንም በእግር ብረትን አሰሩ። ያስሩ ዘንድን የተጻፈውንም ፍርድን ያድርጉባቸው ዘንድ ለቅዱሳን ሁሉ ይቺ ክብር ናት። ሃሌሉያ። መዝሙር ምዕራፍ 150 ሃሌሉያ። እግዚአብሔር በመቅደሱ አመስግኖት፣ በኃይሉ ጠፈር አመስግኖት፣ በችሎታ አመስግኖት፣ በታላቅነቱ ብዛት አመስግኖት፣ በመለኮት ድምፅን አመስግኖት፣ በበገና በመሰንቆ አመስግኖት፣ በከበሮና በሽብሸቦ አመስግኖት፣ በአውታርና በእምብልታ አመስግኖት፣ ድምፅን መልካም በሆነ ጽናጽን አመስግኖት፣ እልልታ ባለው ጽናጽን አመስግኖት። እስትንፋስ ያለው ሁሉ እግዚአብሔር ያመስግን። ሃሌሉያ። ከቁጥር የወጣ መዝሙር ስለራሱ የቅዱስ ዳዊት ለራሱ የተናገረው መዝሙር። ከወንድሞቼ ይልቅ እኔ ትንሽ ነበርሁኝ፣ በአባቴንም ቤትን ወጣት ነበርሁኝ። የአባቴ በጎች መጠብቅ ነበር፣ እጆቼ መሰንቆ ይመቱ ነበር፣ ጣቶቼንም በገና ይደረድሩ ነበር። ለጌታዬ ማን ነገረው? እርሱ እግዚአብሔር እርሱ ሰማኝ። እርሱንም መልአኩን ልኮ አዳነኝ። የአባቴን በጎችን ከመጠበቅበትን ወሰደኝ፣ የተቀደሰ ቅባትን ቀባኝ። ወንድሞቼ ግን ያማሩና ያደጉ ነበሩ፣ እግዚአብሔር ግን በእነርሱ ደስ አላለውም። ልዩ ወገንን ልገልጠውም መጣሁ፣ በረከሱ ጣዖቶችን ረገመኝ። እኔ ከወንዝ 3 ድንጋዮችን አነሳሁ፣ ግንባሩን በወንጭፍን መታሁት። ያን ጊዜም በእግዚአብሔር ኃይል ወደቀ። በላይ የነበረውንም ሰይፍን ወስዶ የጎልያድንም ችቦ ቆረጥሁኝ። ከእስራኤል ልጆችን ስድብን አራቅሁኝ። አሜን አሜን። የልብ አምላክ የቅዱስ ዳዊት በረከቱ ረድኤቱ ከሁላችን ጋር ይሁን። በረከቱ ይደርብን። አሜን። ወስብሐት ለእግዚአብሔር።